የኢትዮጵያ ምግብና መድሃኒት ባለስልጣን የህብረተሰቡን ጤና የሚጎዱ የምግብና መድሃኒት ውጤቶችን በጋራ መከላከል እንደሚገባ አሳሰበ። ባለስልጣኑ የህዝብ ንቅናቄ ለማድረግ የሚያስችል በምግብና መድኃኒት በትንባሁና በሌሎችም የጤና ግብዓቶች ቁጥጥር ዙሪያ ውይይቶችን ከባለድርሻ አካላትና ከህዝብ አደረጃጀቶች ጋር አካሂዷል። የባለስልጣኑ ዋና ዳይሬክተር ወይዘሪት ሄራን ገርባ የህብረተሰቡን ጤና የሚጎዱ ተግባራትን በጋራ መቆጣጠር ይገባል ካሉ በኋላ በምግብና መድኃኒት ቁጥጥር ላይ የተሻሻሉ ህጎች ተግባራዊ የተደረጉ መሆናቸውን ጠቅሰዋል። የህገወጥ ምግብና መድኃኒት ዝውውር በጣም በሰፊው ይታያል። ምግብን በባዕድ ነገር መቀላቀል በጣም በሰፊው ይታያል። ከህክምና መሳሪያ ጋር ተያይዞ አጠቃላይ ከጤና አገልግሎቱ ጋር ተያይዞ ያሉ ቅሬታዎች፣ ትንባሆ እንደዚህ አይነት ጠንካራ ህጎችን ቢወጡ ከማስፈጸም አንጻር ከፍተኛ ተግዳሮት ነው ያለ። ስንቶቹ ክፍለ ከተሞች ላይ ያሉ ቢሮዎች ላይ ቢሮዎቹ ከትንባሆ ጭስ ነፃ ናቸው ብለን ብንጠይቅ ሄደን ብናይ አብዛኞቹ ሊሆኑም ይችላሉ ላይሆኑም ይችላሉ። ግን በፌዴራል ደረጃ ያሉት ተቋማት ላይ በጣም ጥቂት ናቸው ኮሚትመንት ወስደው የመጀመሪያ የመንግስት የራሳችንን ተቋም ከትንባሆ ጭስ ነፃ ማድረግ አለብን ህጉም እንደዛ ስለሚል። ስለዚህ አፈጻጸም ላይ አሁንም በጣም ሰፊ ክፍተት ነው ያለው። ይሄ ሁሉ ሊሰራ በውጤታማ ደረጃ ሊሰራ የሚችለው ሁላችንም ስንተባበር ነው። ይሄ ስራ ከብዙ ተቋማት ጋራ በቅንጅት መስራት የሚያስፈልገው ነው። መጨረሻ ላይ ደግሞ ማህበረሰቡ የቁጥጥሩ ባለቤት መሆን መቻል አለበት። ስለዚህ የተለያዩ የግንዛቤ ማስጨበጫ የህዝብ ንቅናቄ የምናደርገው ህብረተሰቡ ከጎናችን እንዲቆም። ሪፖርተራችን ዋለሊን ታምር እንደዘገበው የኢትዮጵያ ምግብና መድኃኒት ባለስልጣን ህዝቡ ህገወጥ ተግባራትን በ8482 ጥቆማ በማድረግ የህብረተሰቡን ጤና የሚጎዱ ድርጊቶችን መከላከል እንዲቻል የበኩሉን እንዲወጣ ጥሪ አቅርበዋል። በአዲስ አበባ የምግብ መድኃኒትና የጤና ክብካቤ አስተዳደር ቁጥጥር ባለስልጣን ዋና ዳይሬክተር አቶ ታመነ አጫሞ በበኩላቸው በምግብ መድኃኒትና ተያያዥ ጉዳዮች ዙሪያ ከፍተኛ ህገወጥ ተግባራት በመኖራቸው የተነሳ ባለስልጣኑ የቁጥጥር ስራውን በንቅናቄ ለመስራት አስገድዶታል ካሉ በኋላ ሁሉም የህብረተሰብ ክፍል መረጃ በመስጠት ተሳትፎን አጠናክሮ እንዲቀጥል ጥሪ አቅርበዋል። ዛሬና ከዚህ በኋላ የምናደርጋቸው የንቅናቄ መድረኮች ህብረተሰባችንን በዚሁ ስራ ላይ ከተቋሙ ባለሙያዎችና አመራሮች ጋር ተቀናጅተው ሰፊ ስራዎችን በመስራት የተጣለብንን አገራዊ በከተማም የተሰጠንን ኃላፊነት እንድንወጣ እዚህ የተገኛቸው ባለድርሻ አካላት በሙሉ የህዝብ አደረጃጀቶችን የተለያዩ ተቋማትን እና የህዝብ ውክልናን ጭምር ይዛቸው ስለሆነ እዚህ የተገኛችሁት በምታገኙት አጋጣሚ ሁሉ ህብረተሰቡ ከጎናችን ሆኖ የቁጥጥሩ ባለቤት ሆኖ አስፈላጊውን መረጃ ለሚመለከታቸው አካላት በመስጣትም ሚናውን በመወጣትም ለዘርፉ የተሰጠውን ኃላፊነት በጋራ ርብርብ ውጤታማ በሆነ መልኩ እንድናከናውን ጥሪያችንን ለማድረግ ታሳቢ በማድረግ ያዘጋጀነው መድረክ ነው።